أنا أعرف أن هذا هو المكان الذي يجب أن يكون في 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 ليلو بزيكو مناش اني اندميو بزوم مالتن قساقش بات من قساقس عالبش انا لاني اندو افريكان ويمهن سرا سيسارو ليلو چن اي چالونا بزوم تنقساقش اي مسلين اصرار انا لتنقساقش بات لساري بات بساو ناتش يقبال انا بزوم اني التايين انتم اندازيو نينجا نالبات اندازي ميك اب ماراغ من معناته نو انجي يمتاشوفو نو ميمسلو لني لني نو اند سرا مسرات علبت مسرات علباچ منقساقس علباچ سونت منقساقس مچال علبت نينم كده نينم كده نيغا توسنا ملكو ياو دنا نو يميل استايت ني يالني ناي كموزيكا غارا يفطراچوت سميت نو እንደገና ያው ሰውነት በተፈልገው ደረጃ መጠቀም መቻል የዳንሱ ስሜት እንደሞ የሙዚቃው ስሜት ለስለስ ብሎ ስሜት ሊገዛ የሚችልና ውበት ሊፈጠርበት ከቻለ በራሱ እንዴ ጥሩ ነው የሚል አስተያየት ነው ያለኝ እኔ በደነሳችሁ ዳንስና በፈጠራችሁት ነገር ተመሳስላችሁ ጥሩ ስሜት ከሙዚቃ ጋር መጣጣሙ ነገር እኔ ጥሩ አስተያየት ነው ያለኝ አንድ ግን ማለት የሚገባይ ነገር የተሻለ ነገር በዚህ ስራ ሁለት ሆናችሁ የተለያዩ ስልቶችንም ጨምራችሁ አዳብራችሁ የተሻለ ነገር በጣም ጥሩ ነገር ይዞ መቅረብ ይቻል ነበር በትክክል ይቻላል ባቀርባችሁት ነገር ግን ብዙ መጥፎ አስተያየት የለኝም ጥሩ ነው የሚል አስተያየት ነው ያለኝ በኔ በኩል ደስ ደስ የሚሉ ነገሮች አሉ። ግን ምንም የዳንስ ኢነርጂ የለውም። በቃ ማለት ልክ እንደዚህ ድክም ብሎኝ ነው መነግራችሁ ማለት ነው።
ውስጤ ምን አይነት ነገር እንደገባ እንግዲህ ይግባችሁ ማለት ነው። ሁለት ስለማስቲካ የተነገረሽ ነውር ነው ስለሰው ምናምን ሳይሆን አንቺንም ይጎዳሻል። ባለፈው አመት ተወዳድረሻል አይደል? እንደዚህ ነገር ሲወራ አልሰማሽ? አይኑ ልትዘነግዩ ትችያለሽ፣ ግን በጣም ሪስክ ነው ራስሽ ላይ ወሰድሽው። እዚህ ጋር ስትነፍሺ አንዳንድ ጊዜ የማይሆን ልፊያ እንኳን ተላፍተሽ ውሃ ለመጠጣት እዚህ ጋር ደርቆብሽ አያውቅም? ያውቃል አይደል? እስቲ በደረቀ እጅሽ ደግሞ ማስቲካውን በእጅሽ እንደዚህ አዥው። በምራቅሽ እንደምትነኪው እንደዚህ አትወረውሪም። ገብቶሻል? እጅሽ ላይ ይጣበቃል። ሰው እዚህ ላይ ከተጣበቀ ገብቶሻል፣ ሊጎዳሽ ይችላል። በቃ ታልፊያለሽ ማለት ነው። ወደ መጨረሻው ስመጣ የዳንስ ኢነርጂ ባካችሁ ያስፈልገዋል። ሁለት ናችሁ፣ በጣም መግባባት ትችላላችሁ። ይህን ሁሉ መስዋዕትነት ገብቷል። ከቆዳ ጋር ይሄ ነገር ይቀመም አይቀመም የምታውቀው ነገር የለም። ያገኘውን ቀለም ነው ከነፊትህ የቀባኸው። አትሊስት ይህን ያህል መስዋዕትነት የከፈልክበት ማንነትህ ላይ ለምን ዳንሱ ማምጣት አትችልም? ደስ ብሎ የሆነ ፐርፎርማንስ ሰው ላይ ወይ አሁን አንተ የወከልካቸው እንኳን የወከልከው የዳንስ ስታይል እንኳን የሚደንሱ ሰዎችን ለኢንስፓይሬሽን የሚሆንህን ነገር አታይም እንዴ? ወይም ለሞራል ለመነሳሳት የሚሆንህን ነገር ፕሊዝ እንዴ! በጣም ሁለታችሁም ለዳንስ የሚሆን ነገር አላችሁ፣ ግን በጣም ሰነፎች ናችሁ። እሱን ነገር አስተካክሉ። የምር ሰነፎች ናችሁ። እየቀለዳችሁ ከሆነ ራሳችሁ ላይ ነው እየቀለዳችሁ፣ ግን አስፈላጊውን ሰዓት እዚህ ጋር እያጠፋችሁ ለውድድሩ እየተዘጋጃችሁ ይህን ያህል መስዋዕትነት እየከፈላችሁ ሰው እንዴት እዚህ ጋር ቦታው ተዘጋጅቶለት መደነስ ያቅተዋል? እናንተም እኮ እየተደራኛችሁ እኮ ነው። እኛ አይደለንም የሚያያችሁ ሰው ማለት ነው። እሱን ነገር አስተካክሉ። በሚቀጥለው ጊዜ በእሱ እንገናኝ። ለዛሬው ተሳክቷል። ሰባት